سلام سلام، እንዴት ናችሁ? በአዲስ ቪዲዮ መጥቻለሁኝ። ይሄ ለየት ያለ ኤርድሮፕ ነው። በጣም አሪፍ ነው። ቶን በነፃ ነው የሚሰጠው። ያሉት ስራዎችም በጣም ቀላል ናቸው። ሜጀርሊ በጣም አንድ ትልቅ ስራ የሚጠበቅባችሁ ለሰው መጋበዝና እንዲከፍቱላችሁ ማድረግ ነው። እሱን ከፍተው ማይን እንዳደርጉ። ስለዚህ ቶን ነው ማይን የምታደርጉት። ቶን ማይን በምታደርጉበት ሰዓት ኢንቫይት ባደረጋችሁት ሰዓት ለእናንተ ቶን ይቆርጣል ማለት ይሰጣችኋል ማለት ነው። ልክ 0.1 ቶን ሲሞላ ዊዝድሮ ማድረግ ትችላላችሁ። ይሄ ፕሩቭ የሆነ ነው፣ አውጥተናል። ስለዚህ ያው ለእናንተ ለብዙ ኤርድሮፖች ለምትሰሩ ልጆች ቶን ያስፈልጋችኋል። ስለዚህ ይሄንን በተለይ ብዙ ሰዎች ለምታውቁ ልጆች ይሄንን ብታጋሩት የተሻለ ቶን ማግኘት ትችላላችሁ ማለት ነው። አጫዋወቱ ወደ አጫዋወቱ ስንገባ የመጀመሪያው እንግዲህ ሊንኩ በዚህ መልክ ነው የሚመጣላችሁ። ቴሌግራም ላይ አስቀምጥላችኋለሁኝ። ይሄ ኒቶን ቡት ነው የሚለው፣ እሱን ትከፍቱታላችሁ። ይህን ስትከፍቱት አሁን እኔ ስላስጀመርኩት ነው። ለመጀመሪያ እናንተ ስታስጀምሩት ግን ይሄ ፕሌይ ኤንድ ኤርን ነው የሚለው አይመጣም። የሚመጣው ምንድነው? ቻናል የሚል ነው። ቻናሉን ታስጀምሩታላችሁ። ግሩፕ እና ቻናል አለ፣ እሱን ታዩታላችሁ። እሱን ጆይን ታረጋላችሁ። ከዛ ቬሪፋይ የሚል ይመጣላችኋል። ቬሪፋይ ካረጋችሁት በኋላ ይሄ ማለት ነው የመጀመሪያው የሚመጣላችሁ እንደዚህ ሄይ በዲስ ዌልካም ቱ ኒቶን ይልና ቱ ስታርት ኒቶን ማይኒንግ ቶን ኮን ዩኒቨርሲቲ ጆይን ቻናል ፈርስት ይላል። መጀመሪያ ቻናሎቹን ጆይን ማድረግ አለባችሁ ነው የሚላችሁ። ስለዚህ ኒቶን ቻናል የሚለውን ጆይን ታደርጉታላችሁ እንደዚህ ማለት ነው። ከዛ ይሄኛው ኮሚኒቲው ይመጣል። አሁንም እንደገና ትመለሱና እዚሁ ላይ ኒቶን ቻት የሚላለ እሱን ትከፍቱታላችሁ። እዚህ ጋር ጆይን አደረጋችሁ ማለት ነው። ስለዚህ ይሄን ጆይን ካደረጋችሁ በኋላ አሁንም ትመለሱና ቬሪፋይ ትሉታላችሁ። ቬሪፋይ ስትሉት አሁን ቬሪፋይ አድርገሃል ይለኛል። ዩ ሃቭ ቬሪፋይድ ይለኛል። ከሱ በኋላ ይሄኛው ይመጣል። ይሄ ፕሌይ የሚለው ይመጣል። ፕሌይ የሚለውን እንደዚህ ትከፍቱታላችሁ ማለት ነው። አሁን ስትከፍቱት እንግዲህ ምንድን ነው የሚሰጣችሁ? ቶን ይሰጣችኋል። ቶን ይሰጣችኋል በዚህ መልክ። ይሄንን 0.1 እስከሚሞላ ድረስ የተለያዩ አክቲቪቲዎችን ትሰራላችሁ። አንደኛው ሁለት ስራ ነው የምትሰሩት። አንደኛው ፍሬንድ ኢንቫይት ማድረግ ነው። ይሄ ፍሬንድስ የሚለው ላይ ትገቡና ይችን ኮፒ አድርጋችሁ ለምታውቁት ለግሩፕ ሊሆን ይችላል፣ ቻናል ላይ ሊሆን ይችላል፣ ወይም ለምታውቁ ሰው ኮፒያችሁ እንትናችሁን ሊንካችሁን መላክ ነው። ሁለተኛው ሚሽን ላይ ትገቡና እነዚህን ስፔሻል የሚላቸውን ክሌም ታደርጋታላችሁ። አሁን ለምሳሌ እኔ እቺ ብቻ ናት የቀረችኝ፣ እቺ ቦነሷ ብቻ ናት ቡስት አድርጌ አሁን እችን አገኛታለሁ ማለት ነው። ስለዚህ ሁለት ነው የሚሰጣችሁ። አንደኛው ቶን ይሰጣችኋል፣ ሁለተኛው ደግሞ ሺባ ይሰጣችኋል። ሺባም መሸጥ ትችላላችሁ። ስለዚህ ቶን አሁን ዊዝድሮ ስላረኩት ዜሮ ነው ያለኝ፣ ግን እዚህ ጋር አሁን እንደ አዲስ በዚህ መልክ እየቆጠረልኝ ነው ማለት ነው። ስለዚህ እንደዚህ አድርጋችሁ ማውጣት ትችላላችሁ። ቶኑ በጣም አሪፍ ነው፣ ይጠቅማችኋል። ይሄንን በደንብ ብትሰሩ የተሻለ ነው ብዬ አስባለሁኝ። ሚኒመም አማውንት ቱ ዊዝድሮ 0.1 ነው። ስለዚህ 0.1 ሲደርስ ማውጣት ትችላላችሁ። ላይክ ሰብስክራይብ አድርጉ። ቴሌግራም ላይ የተለያዩ ኤርድሮፖችን እኔ ፖስት አድርጋለሁኝ፣ በሱ መሰረት መስራት ትችላላችሁ። ያው በተቻለ መጠን ቬሪፋይድ የሆኑትን ነው ለማምጣት የምችለው ማለት የምሞክረው። በርቱ፣ ስሩ እላለሁ።